رسول الله يمشي مع المسكين والأرملة في حاجة من غير ما أنفت، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ودنا يتكبراتشوه يا السنة في تكتاتاوش إن شاء الله زاريم سلا نبياتشن عليه الصلاة والسلام شمائل سلهي وتاتشو سلا نوراتشو كساتشو هي وتقارتها جنة سلا اللاتشو قداوش عكالاوي أفتاتاراتشو مهنا سنة مقباراتشو ويمس السلون بزرزر كم ياتتو كتاب ككتاب الشمائل كتاون كفل زاريم منك أربالن بترونية بإخلاص نبينا عليه الصلاة والسلام بمكة يساتشون هيوت تمرا نبت انيام كزياك امنقر وسدن اندن تقبرو ان شاء الله بزينيا نمارا لن. الحافظ الترمذي من الالو: باب ما جاء في صفة وضوء رسول الله صلى الله عليه وسلم عند الطعام. لما جمل اجزي سنسمايهن باب وضوء سبال مولو للصلاة مدرقة وضوء مثل للطيين شلال يتفلق بات مقبل بلاسي للجنس لما تعتب مهن نبي عليه الصلاة والسلام لبالو سلو يادرقو تنبرا ونقر من دنو وضوء يتبالو الجن ما تعتب كميلو قار تهاجنة يلو معنا هنو نمتعونا سلزيه تتكسو حديثو جنو زيه من اراف لي مناو. عندما توزتنا مستنيا حديث لي، يقول الحافظ الترمذي: حدثنا أحمد بن منيع قال حدثنا إسماعيل بن إبراهيم عن أيوب عن ابن أبي مليكة عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم خرج من الخلاء فقرب إليه طعام فقالوا: ألا نأتيك بوضوء؟ قال: إنما أمرت بالوضوء إذا قمت إلى الصلاة. عبد الله بن عباس ناتشو رضي الله عنهما حديث نزقبول منالو نبياتنا عليه الصلاة والسلام عند جزي كخلاء كشنت بيت كمسألة جابوتا واتنا مقبك الرب اللاتشو نبياتنا عليه الصلاة والسلام كزيا منالو اتشو فقالوا: ألا نأتيك بوضوء؟ وهان نمت قلت وي متات أبيا وهان نمت قلت وي يعني لو وضوءم يميهون وها مالتنو النمت قلت وي تبلو ستيقو قال: إنما أمرت بالوضوء إذا قمت إلى الصلاة. وضوء سبل بفتحة كهنا بفتح الواو كهنا وضوء كهنا وضوء مدرقيا وها مالتنو وضوء رقمو فعلونا درقيتنا نبي عليه الصلاة والسلام يوضو مدرقيا وها متات أبيا وها نمت قلتوي بلو سلوات شو كم قبوا في ثمالتنو من قالوا إن نبي عليه الصلاة والسلام وضوء دارقكو يتعززكوتكو للصلاة سنسانو أي إذا أردت القيام للصلاة إذا أردت الصلاة صلاة مسجد يفلكو انجزينو يا لوضوء صلاة هون منا وضوء دارر جيت عززكو تالو نبياتنا عليه الصلاة والسلام سلزي الزيلاي ما قبل بلاسل يقد وضوء ما درق قديتا عيدا لما لثنو أنسو الجونسو هنده هنا رقد أنياكو هنا طاهر هنده هنا رقد أنياكو هنا قذر كريلو وشاشانا قرقال نكو بزياو الجوبي بلا من ما يرلا يعني يقد متاتب عن لبها يبالم يجونس هنا رقد أنيا هنا سكاوك أدرس ما لثنو. كالطيوم حديث هنا نومي ملكتنا قال حدثنا سعيد بن عبد الرحمن المخزومي
قال حدثنا سفيان بن عيينة عن عمرو بن دينار عن سعيد بن الحويرث عن ابن عباس رضي الله عنهما أنه قال خرج رسول الله صلى الله عليه وسلم من الغائط فأتي بطعام فقيل له ألا تتوضأ؟ فقال أصلي فأتوضأ. يزيهم حديث الزقابي عبد الله ابن عباس ناتشو ابن عم رسول الله صلى الله عليه وسلم نبيه عليه الصلاة والسلام يا قوتاتشو لج يا عباس لج هنوت عبد الله من إلى اللو أنك زي نبي عليه الصلاة والسلام كخلاء كمسألة جابوتا ودتنا كزيبو هلا مقمة تألاتشو كزيب من أرواتشو سووش ألا تتوضأ أرواتشو أي من مالتنا أتتات أبو موي بلو نبينا عليه الصلاة والسلام يتأيق واتشو كزي نبينا عليه الصلاة والسلام من ألو أصلي فأتوضأ باندان نسخوش أصلي فأتوضأ دي لسقدنا وندي لمن دنا وضوء مهرجا قال نبينا عليه الصلاه والسلام يعني قدي ثار لما لتنا يعني سو لي سجد سيل وضوء مهرج وين متطاب سونتوچون متطاب قديتا يهنبتل لي بلا سيل اجو لا يوسخ كايه وين باجو قشاشان نغر نكتو كهونه يستحب ان يغسل يديه اجوچون متطابو مستحب يهنال على زياكن يقد مغب بقرب قطر كمغب وفيت اجو متطاب علبت تبلو قديتا ايهونم نعم ناقالن كطينت غير بتيازا اجاچن قشاشا كهونه قشاشا نغروچن كنكان يمساسلو انزي نغروچ قالو كما بلاتاچن بفيت نتطابالن على زياكن اجاچن نصو مهونن كاوقن يقد متطاب سنه نو تبلو ايوسدم هي بميجبال نرداو ይገባናል እናውቀውም ይገባ ነገር ነው መታጠብ እጁ ንጹህ ቢሆን መታጠቡ ሱና ይሆንለታል ተብሎ በሱናነት መልክ የሚቀመጥ አይደለም ቀጣዩም ሐዲስ እንደዚሁ ይሄንን አስመልክቶ ነው يقول الحافظ ابو عيسى الترمذي حدثنا يحيى بن موسى قال حدثنا عبد الله بن نمير قال حدثنا قيس بن الربيع ح قال واخبرنا قتيبة قال حدثنا عبد الكريم الجرجاني عن قيس بن الربيع عن أبي هاشم عن زاذان عن سلمان رضي الله عنه أنه قال قرأت في التوراة أن بركة الطعام الوضوء بعده فذكرت ذلك للنبي صلى الله عليه وسلم وأخبرته بما قرأت في التوراة فقال رسول الله صلى الله عليه وسلم بركة الطعام الوضوء قبله والوضوء بعده حديث شرح كما درجات مفيد مجمريا هي حديث ضعيفنا ضعيف هنا حديثنا حفاظك ضعف لو بلو قال سؤال هنا الحديث ترلك حفاظك نحجو دكما سند هنا دكما يحيون حديث هنا يقلصه ودا ترجم سنهد سلمان رضي الله عنه الى له توراه لا يقراه الى له يعني حديثه ترجم الذي نو توراه لا ان بركه الطعام الوضوء بعده يمج بركه كبلوا وهلا متطاب نو الوضوء بعده اي غسل اليدين معناتنا هلت اجوچن متطاب كمن بهلا كمج بهلا هلت اجوچن متطاب يا وضوء معناتهم يمج بركانه بلو يميلون انبب يالو قالوا سلمان ناتشو يهنن للنبي عليه الصلاه والسلام سنغراچو توراه لاي اندي هاله نغرن قرچالو انبب يالو بيسلاچو نبي عليه الصلاه والسلام دغمو منالو يمج بركاو كما بلات بفيت متطابنا كما بلاتن بوحالا متطاب نو يميلن ነገር ነገሩኝ ይላሉ ዋናው ነገር የሰነዱ እና የሐዲሱ በመንጭ ደረጃ ሲታይ መስደሩን ስናየው ድክመት አለው ወይ የለውም ይለውን አይተን ነው ከዛ በኋላ እንደማስረጃነት ምን ወስደውና መጀመሪያ ደካማ አይደለም ጠንካራና ሷሂህ ሐዲስ ነው ከተባለ ከሄሎች ከሱ በላይ ጠንካራ ከሆኑ ሐዲሶች ጋር የማይጋጭ ከሆነ ለማስረጃነት ይቀርባል
አለዚያ ግን ድክመት ያለው ከሆነ ይህንን ለሁክም በሁክም ደረጃ በማስረጃነት አይቀርብም። ማለትም ይህ ነገር ሱና መሆኑ ወይ ደግሞ ተገቢ ነገር መሆኑ ተብሎ እንደ ማስረጃነት ሊቀርብ አይችልም። አላ ኩሊ ሓል አንድ ሰው ምግብ ከመብላቱ በፊት እጁ ላይ ቀዘርን ካየ፣ ቆሻሻ ከሆነ የተለያዩ ነገሮችን ነክቶ ከሆነ ነጃሳ እንኳን ባይሆኑ ማለት ነው፣ ቆሻሻ ነገሮችን ነክቶ ከሆነ መታጠቡ ይወደዳል። ከመብላቱ በፊት መታጠቡ ይወደዳል። ልጆችንም በተለይ ልጆች፣ ህፃናቶች በእጃቸው ቆሻሻ ነገርን ሲነኩ መጫወቻቸውን፣ ሌላም ሌላም ነገር አፈር ሲያወኩ እንደዚህ እንደዚህ ነገር ስለሚውሉ ስለሚቆዩ እጃቸው ንጹህ ላይሆን ስለሚችል ሊበሉ ሲሉ ታጠቡ ብለን እነሱን መታጠብን ማስለመድ ተገቢ ነው። ነገር ግን በልቅ በጥቅል በሆነ መልኩ ምግብ ከመብላታችን በፊት እጅ መታጠብ ከሱናዎቹ አንዱ ነው ተብሎ ግን በመሰረታዊ መልኩ በዚህ መልኩ አይቀመጥም። ኢነማ እጁ ላይ ቆሻሻ ያየ ሰው ንጹህ ያልሆነ ሰው መታጠብ ሱና ይሆንለታል፣ ይወደድለታል ብለን በዚህ መልኩ ነው የምንገልጸው ማለት ነው። ለምን ዲን በራእይ አይደለም፣ በስሜት በልብ ወለድ በመሰለን ሳይሆን ዲን በመከተል ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ምርጥ አስተማሪ እሳቸው ናቸው። ከእሳቸው በላይ ምርጥ አስተማሪ የለም። ከእሳቸው በላይ ስለ ህይወታችን የሚነግረን ዱንያም አኺራችንንም የሚያስደስተን ሁለት አገር ደስተኛ የሚያደርገንን መመሪያ የሚያስተምረን የሁለቱን አገር ነጃ መውጫ መንገድ የሚያሳየን ከእሳቸው ሌላ ማንም የለም እና እሳቸው ባሉ መስመር ነው የምንጓዘው። ማንም ሰው የራሱ ራእይ ከነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ማስቀደም አይችልም። የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ከሁላችንም ራእይ በላይ ነው። ከሁላችንም አስተሳሰብና ከሁላችንም ግምት በላይ ነው። ነዓም ሸርዕ ሁሉንም ነገር ያየነው ያገናዘበ ነው፣ ዲናችን ማለት ነው። ለምን ለዓለም መፍትሄ ሆኖ የመጣ ነገር ስለሆነ ለዚያ ነው። ሱና ብለን የምንገልጽ ሰዎች ካለን ሸርጥ ማስቀመጥ አለብን። እጁ ላይ ቀዘር ቆሻሻ ነገር ካየ ከመብላቱ በፊት ይታጠባል። አለዚያ ግን እጁ ንጹህ ከሆነ ግን ንጹህ ሆኖም መታጠቡ ሱና ነው ብለን ያንን አናስቀምጥም። ነቢዩ ዓለይሂ ሰላቱ ወሰላም አትታጠቡም ወይ ሲባሉ ልሰግድ ነው እንደ ውዱእ ማድረገው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እኔ ኩል በላ ነው እጃቸው ንጹህ እንደሆነ ስላወቁ ማለት ነው። እና በዚህ መልኩ የምንናገራትን ነገር ከሸሪዓ ጋር በሚስማማ መልኩ እንድንናገር ነው። ዛሬ ልልአሰፍ አንዳንድ ዲናዊ ጉዳዮች ላይ ሰዎች ሲናገሩ ኸልፊያ እንኳን ሳይኖራቸው ያኒ የዕልም ባክግራውንድ የምንለው ነገር ሳይኖራቸው የተማሩት ነገር ሳይኖራቸው እንደ መሰላቸው የሚናገሩ አሉ። ስለ ምህንድስና ቢጠየቁ፣ ስለ ጤንነት ቢጠየቁ፣ ስለ ሌሎች ዱንያዊ ዓለማዊ ትምህርቶች ቢጠየቁ እኔ ምን አሳወቀኝ እኔ ምን አቃለሁ ብለው ዝም ይላሉ። በዲን ጉዳይ ላይ ግን ሙስሊም ስለሆኑ ብቻ ሁሉም የራሱን ስሜት ሊያስተጋባና ሊናገር ይፈልጋል። ይሄ አይቻልም። ዲን ከምንም በላይ ጥንቃቄ የምናደርግለት ነው፣ ከህክምና ጉዳይም በላይ ና በህክምና ጉዳይም ሳያውቅ መናገር አይቻልም። ለምን ይሄ ነገር እንደዚህ ይሆናል፣ ይሄ ነገር ለዚህ ይጠቅማል ብሎ እውቀት ሳይኖረው ከተማሩ ሰዎች ሳይወስድ ዝም ብሎ ከተናገረ ሰውን ሊጎዳ ይችላል። አንዳንዴ ጠባዓቸው ማይስማማቸው ሰዎች ይኖራሉ። ሐታ ጤንነትና ህክምናን በተመለከተ ትንሽ እንኳን እናውራ ብንል የሰዎች ጠባኢዕ የተለያየ ነው። አንዳንዱ ሐር የሆነ ሐር ያቢስ ምንለው አለ፣ አንዳንዱ ደግሞ በልገሚ ምንለው አለ። የተለያየ አይነት ኸልጣ ምንለው ሰውነታችን ውስጥ ያለ የአፈጣጠር ልዩነት አለን። አንዳችን የሆን ነገር ይስማማናል፣ ሌላችን ደግሞ ያን ነገር አይስማማንም። ራሱ ራሱ ሆነው ከአንዳችን ጋር ሊስማማ ይላል፣ ከሌላችን ጋር ደግሞ ላይስማማ ይችላል። እና ባነበብነው በሰማነው ብቻ ዒልሙ ሳይኖረን ሳንወስድ በሚገባ ሳንገነዘብ በጤናም ጉዳይ ማውራት አይቻልም። ፈከይፈ ቢአምሪ ዲን ስለ ዲን ጉዳይ ይሄ ይፈቀዳል፣ ይሄ አይፈቀድም፣ ይሄ ሱና ነው፣ ይሄ መክሩህ ነው፣ ይሄ እንደዚህ ነው ለማለት የግድ ዒልም ሊኖረን ይገባል። ማንም ሰው መቶ የሚጨልፍበት ነገር አይደለም ዲን ማለት ማለት ነው። የፈለገውን እኔም ደልዌን ወይ ደግሞ ባልዴን እኔም ልልቀቅበት እና የፈለግኩትን ልበል የሚባልበት ሳይሆን እንደ ጉድጓድ ውሃ ኢነማ ዒልሙ ካለን ካረጋገጥን ባወቅነው ልክ እንናገራለን። ከምናቀው በላይ አንናገርም፣ እንቆማለን። ለምን ይሄ የእኛ እኛ የመሰረት ነው የፈበረክ ነው ዲን ሳይሆን አላሁ ተዓላ በወሕይ ያወረደው ነው።
ነቢያቶች አለይሂም ሰላቱ ወሰላም የለፉለት ነው፣ የደሙለት ነው፣ የተደበደቡለት ነው። በመጋዝ ሁለት ቦታ የተቆረጡለት ዲን ነው እስልምና ማለት። የማናችንንም ራእይና ሀሳብ ወይም አስተያየት ምንጨምርበት አይደለም። ተምረን ሐፍዘን ሸምድደን ተረድተን ከዚያ የተረከብነውን ዒልም ለሰዎች ምናስተላልፍ ከሆነ ዲንን መጠበቅ እንችላለን። አለዚያ ግን በየዘመኑ የእኛን ሀሳብ የጨመርን ከሄድን ከእኛ በኋላ የመጣውም የራሱን ሀሳብ ይጨምራል። መጨረሻ ላይ ዲኑ ይረሳና ሌላ ነገር ሆኖ ይገኛል። እና ጥንቃቄ ይፈልጋል ማለት ነው። አርዕስታችን የተነሳንበት ጉዳይ እጅን መታጠብ ከምግብ በፊት ሱና ነው ወይ የሚለውን በተመለከተ ነው። አዳቡ ጣዓም ብለን የምግብ አዳብ ብለን ስንናገር ከአዳቦቹ መካከል አንዱ ወይም ከሙስተሐብ ነገሮች አንዱ ከመብላታችን በፊት እጃችንን መታጠብ ነው የሚለውን ነገር ስንናገር ቀይድ እናስቀምጥለት። ኢዛ ካነ ፊ የደይና ቀደር፣ እጃችን ቆሻሻ ከነካው መታጠብ ሙስተሐብ ይሆናል። አለዚያ ግን ሱና ነው ተብሎ አይጠቀስም የሚለውን በደንብ መረዳት አለብን ነው። ወደ ቀጣዩ ባብ እንሄዳለን። ባቡ ማ ጃአ ፊ ቀውሊ ረሱሊላሂ ሰለላሁ ዐለይሂ ወሰለመ ቀብለ ጣዓም ወባዕደ ማ የፍሩጉ ሚንህ። ነቢያችን ዐለይሂ ሰላቱ ወሰላም ምግብ ከመብላታቸው በፊት ምን ይሉ ነበረ፣ ምግብ በልተው ከጨረሱ በኋላስ ደግሞ ምን ይሉ ነበረ የሚለውን ይህንን በተመለከተ የመጡ ሐዲሶችን የሰበሰበ ምዕራፍ ነው። እዚህ ላይ ትንሽ ቆም ለማለት ያክል ስለ ምግብ አዳብና ስርዓት ስንነጋገር ራሱ መጀመሪያ ከዑለማዎች የነቢዩን አዳብ የእስልምናን የአመጋገብ ስርዓት ተምረን ከዚያ በኋላ መናገር ያለብን። አንዳንድ ጊዜ አዳቡ ጣዓም መናገርን ለማንኛውም ላልተማረ ሰው እንተዋለን። አንተ ተናገር አዳቡ ጣዓም እንለዋለን። በአንዳንድ ሁኔታዎች ላይ የሚያጋጥም ነገር ነው። ለምን ተራ ነገር ብለን አስበነው ነው። ተራ ነገር አይደለም። ከዲን አሕካሞች ውስጥ አንዱ ነው። ዲን ውስጥ አምስት አይነት አሕካሞች ህግጋቶች አሉ። ዋጅብ ምንለው አለ፣ እንዲሁም ደግሞ ሙስተሐብ ምንለው አለ የሚወደድ፣ መክሩህ ምንለው አለ የተጠላ፣ እንዲሁም ደግሞ ሙባህ ምንለው አለ የተፈቀደ፣ ቢሰራም አጅር አያስገኝም ቢተውም ደግሞ ኃጢአት የለበትም፣ እንዲሁም ደግሞ ሐራም ምንለው አለ አንድ ሰው ከሰራ ወንጀለኛ የሚሆንበት ከተወው ደግሞ ሊላህ ብሎ ከሆነ ሰዋብ የሚያገኝበት ነገር ማለት ነው። ምንሰራቸውን ስራዎች ከነዚህ ከአምስቶቹ ሑክም ጋር አገናዝበን ነው ምንሰራቸው። የምግብ አበላል ስርዓት ሲባል ሙስተሐብ የሆነ ነገር ውስጥ ይገባል። ሌላው ደግሞ ይሄ አይቻልም ሲባል ሐራም ነገር ውስጥ የሚገባ አለ። ይሄ ነገር ይጠላል ሲባል መክሩህ የሆነ ውስጥ የሚገባ አለ። ስለዚህ አዳቡ ጣዓም ራሱ የዲን ሑክም አለበት ማለት ነው። ዲናዊ ሑክም አለበት። ይሄ የሚወደድ ይሄ የሚጠላ ይሄ ደግሞ ሐራም የሆነ ብለን ምንገልጻቸው ናቸው። ለማንኛውም ተራ ሰው ምንተወው ሳይሆን አስተምረ ነው በዚህ መልኩ ተናገር ብለ ነው ተለቂ አድርጎ ከኛ ዒልሙን ወስዶ እንዲናገር ካደረግ ነው ከገፋፋ ነው ምንም አይነት አይደል፣ ምንም ችግር የለውም። አለዚያ ግን ይሄ ተራ ነገር ነው ማንም ሰው ቢናገረውም ችግር የለም ብለን ብንተወው የራሱን መጨመር ይጀምራል የመሰለውን። ያኔ ሙስተሐብ ያልሆነው ሙስተሐብ ሊል ይችላል። ስርዓት አዳብ ያልሆነውን አዳብ ብሎ ሊጨምር ይችላል። ልክ አንዳንድ ሰዎች እንደሚሉት በአጋጣሚዎች ላይ ያየነው ነገር ነው። የምግብን ዓይብ ወይም የምግብን ነውር አናወጣም። ሷህ ነቢያችን ዓለይሂ ሰላቱ ወሰላም ማ ካነ የዒቡ ጣዓም፣ የምግብን ነውር አያወጡም ነበር። ኢዛ አዕጀበሁ አከለሁ ወኢላ ተራከ፣ ከተመቻቸው ያ ምግብ ከተስማማቸው ይበሉታል፣ ካልተስማማቸው ይተውታል። ይሄ እንዲሆነው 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 አይሉም ነበረ። ትክክል ነው፣ እዚህ ድረስ ትክክል ነው። አንዳንዱ ግን ምን ይጨምራል ከዛ በኋላ የምግቡን አይብ አናወጣም ነገር ግን ይላል። አሁን ይሄ እንደ አዳብ አድርጎ እየጠቀሰው ነው። ምግቡ ጨው ከበዛበት ወይም በርበሬ ከበዛበት ወይም የሆነ የሚያቃጥል ከሆነ ለኻዲሙ አጉርሰው ይላል። ማሃዛ ኬት የመጣ አዳብ ነው ይሄ? ለኻዲሙ አጉርሰው ማለት በቃ አጉርሰውና ከቀጣል ብሎ የሰራው ሰውዬ ምግቡን እንደሚያቃጥል እንዲያውቅ። ለይሰ ሸርጠን፣ አለመናገር ከሆነ ዝም ማለት ነው። በቃ እንተዋለን። መብላት ከፈለግን ከተመቸን እንበለዋለን። የነቢዩ አዳብ ይሄ ነው። የምግብን አይብ ነውር አያወጡም። ከተስማማቸው ይበላሉ፣ ካልተስማማቸው ደግሞ ይተውታሉ እንጂ ኻዲሙን በሲስተም ንገረው እንደሚባለው ማለት ነው። በአፍ አትንገረው፣ በአጉር ሰው ከየት የመጣ ነው? አሁን ይህን አዳብ ሰዎች ከኪሳቸው እያወጡ አዳብ ብለው የሚጨምሩት ነገር ነው። ምን እንደሆነ ታውቃላችሁ ምክንያቱ? ለማንኛውም ተራ ሰው እንተዋለን። ያዕኒ ተራ ሰው ስንል ላልተማረ ሰው
ዒልሙን ላልነገርነው ሰው የነቢዩ የምግብ ስርዓት ይህ ነበር ብለን ከሐዲስ አውጣተን ላላስተማርነው ሰው አንተ አዳቡ ጣዕም ተናገር ችግር የለም ይባላል። አዳቡናውም አንተ ተናገር ብለን እንተዋለን። ዲን እንዲህ እያለን ችላ ችላ ስንለው ነው ራሳችን ላይ አደጋ የምናመጣው። ነገ ተሕሪፍ ይመጣል፣ ዲንን መሰባበርና ማበላሸት ይመጣል። የምንጠየቀው እኛ ነን እና ጥንቃቄ ያስፈልገዋል። قال الحافظ حدثنا قتيبة قال حدثنا ابن لهيعة عن يزيد بن أبي حبيب عن راشد بن جندل اليافعي عن حبيب بن أوس عن أبي أيوب الأنصاري رضي الله عنه أنه قال كنا عند النبي صلى الله عليه وسلم يوما فقرب إليه طعام فلم أرى طعاما كان أعظم بركة منه أول ما أكلنا ولا أقل بركة في آخره فقلنا يا رسول الله كيف هذا؟ قال إنا ذكرنا بسم الله حين أكلنا ثم قعد من أكل ولم يسم الله تعالى فأكل معه الشيطان. أبو أيوب الأنصاري ناتشو رضي الله عنه هنا الحديث استلفت منالو ከነቢዩ ጋር ዓለይሂ ሰላቱ ወሰላም አብረን ነበርን። ከእሳቸው ጋር ባለንበት ጊዜ አንድ ቀን ይላሉ ፈቁሪበ ኢለይህ ጣዓም፣ ወደ ነቢያችን ዓለይሂ ሰላቱ ወሰላም ምግብ ቀረበ። ፈለም አረ ጣዓመን ካነ አዕዘመ በረከተን ሚንህ፣ ያው እነሱም አብረው እየበሉ ነው። እንደዚያ ምግብ መጀመሪያው ላይ በረካው የበዛ በረካው የተለቀ ምግብ አይቻላቅም፣ ጅማሪው ላይ ማለት ነው። ብንበላ ብንበላ በጣም ብዙ ነው የማይቀንስ ምግብ። ولا اقل بركه في اخره، ወደ መጨረሻው አካባቢ ግን እንደሱ በረካው ያነሰ ምግብን አላየሁም ይላሉ አቡ አዩብ አልአንሳሪ። መጀመሪያ ላይ በረካው በጣም የበዛ ነበር፣ ትልቅ በረካ ነበረው ጅማሪው ላይ ማለት ነው። መጨረሻው አካባቢ ግን እንደሱ በረካው ያነሰ ምግብን አላየሁም መጨረሻው ሲታየሉ። ከዚያ ብለናልናቸው ለነብዩ አለይሂ ሰላቱ ወሰለም كيف هذا يا رسول الله لمن دنو هي እንደዚህ ሆነ። መጀመሪያ በረካው የበዛ ነበር፣ ወደ መጨረሻ ላይ ግን በረካው በጣም አነሰብን። ምክንያቱ ምንድነው ያሏቸው ጊዜ قال إنا ذكرنا بسم الله حين أكلنا، እኛኮ መጀመሪያ ስንበላ የአላህን ስም አንስተን ነበር بسم الله ብለን ነበር የበላነው። ثم قعد من أكل ولم يسمي الله تعالى، ከዚያ በኋላ እኛ ከጀመርን የተወሰነ እየበላን ከቆየን በኋላ ሌላ ሰው መጣና ቢስሚላህ ሳይል በቀጥታ እጁን ወደ ምግቡ ሰዶ መብላት ጀመረ። ምን ሆነ በዚያ ምክንያት? ፈአከለ ማዐሁ ሸይጣን ያኔ መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም የተወሰነ በልተዋል። ከዛ በኋላ ሰሓባዎች እየበሉ ምግቡ እንዴት እንዳለቀ ሳያውቁት በረካው ተነሳ መጨረሻ ላይ። ምክንያቱ ሲጠየቅ ያ ከኋላ መጥቶ ዝም ብሎ ቢስሚላህ ሳይል እጁን ሰዶ የበላው እሱ እጁን የከተተና የበላ ጊዜ አከለ ማዐሁ ሸይጣን፣ ሸይጣን ከእሱ ጋር በላሉ በረካው ተነሳ። ሱብሓነላህ። መጨረሻ ላይ ያ የነበረው መጀመሪያ ታይቶ የነበረው በረካ ጠፋ። ለምንድን ነው? ይሄ የተቀላቀለው ሰው ቢስሚላህ ሳይል ዝም ብሎ እጁን ሰዶ ስለበላ ማለት ነው። እና ቢስሚላህ የሚለውን ነገር ነቢዩ ዓለይሂ ሰላቱ ወሰላም ይሉ እንደነበረ ከምግብ አዳቦች ውስጥ መጀመሪያው ላይ ቢስሚላህ ማለት ተገቢ እንደሆነ ከዚሁ እንማራለን። ሌሎችም አዳቦች አሉ። ኢንሻአላህ ካፍታ ቆይታ በኋላ እንመለሳለን። ሳትርቁ ቆዩን። ረሱሉላህ يمشي مع المسكين والأرملة في حاجة من غير ما أنفت، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه. الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. ነቢያችን ዓለይሂ ሰላቱ ወሰላም ምግብ ሲበሉ መጀመሪያና መጨረሻ ላይ ምን ይሉ ነበር የሚለውን ባብ ነው እያየን ያለ ነው። ስለዚህ የሚናገረው ምዕራፍ
ቀጣዩ ሐዲስ ይህን አስመልክቶ የሚናገረው 199ኛው ሐዲስ ነው። قال حدثنا يحيى بن موسى قال حدثنا أبو داود قال حدثنا هشام الدستوائي عن بدير العقيري عن عبد الله بن عبيد الله عن عبد الله بن عبيد بن عمير عن أم كلثوم عن عائشة رضي الله عنها أنها قالت قال رسول الله صلى الله عليه وسلم إذا أكل أحدكم فنسي أن يذكر الله تعالى على طعامه فليقل بسم الله أوله وآخره. እናታችን አኢሻ ረዲየላሁ ዐንሃ ናቸው ሐዲሱን የዘገቡት። ምን አሉ? ነቢዩ ዐለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ ኢዛ አከለ አሐዱኩም፣ ከእናንተ አንዳችሁ የበላ እንደሆነ ምግብ ከበላ አሉ፣ ፈነስየ አን የዝኩረ ላሀ ተዓላ ዐላ ጠዓሚህ፣ ምግቡን በሚበላበት ሰዓት አላሁ ስብሓነሁ ወተዓላን ማውሳት የረሳ እንደሆነ ሲጀምር ማለት ነው። ቢስሚላህ ብሎ መጀመርን የዘነጋ ከሆነ ረስቶ ከሆነ ፈልየቁል ቢስሚላህ አወለሁ ወአኺራህ፣ ይህንን ይበል አሉ። ቢስሚላህ አወለሁ ወአኺራህ ይበል፣ ያኒ ለመጀመሪያውም ለመጨረሻውም ቢስሚላህ ይበል። ያኒ ቃሉ ይህን ነው፣ ቢስሚላህ አወለሁ ወአኺራህ። የዚህ ቃል ትርጉሙ ምንድን ነው? ያኒ መጀመሪያ ለበላሁትም ከዚያ በኋላ ላለውም የአላህ ስምን እጠቅስበታለሁ እንደማለት ነው። በረካው እንዲያጠቃልለው ላለፈውም አሁን ለምበላው ቢስሚላህ አወለሁ ወአኺረሁ፣ አወለ ጣዓም ወአኺረ ጣዓም ማለት ነው። እና ይህንን ይበል አይ ዓላ ጀሚዒ አጅዛኢሂ ማለት ነው። የምግቡ የሁሉም ክፍል ላይ የአላሁ ስብሓነሁ ወተዓላን ስም አነሳለሁ ወይም ደግሞ የአላሁ ስብሓነሁ ወተዓላን ስም በማንሳት በረካን እፈልጋለሁ፣ የአላህን ስም በመጥራት በረካን እፈልግበታለሁ ማለት ነው። እና ይህንን ይበል ቢስሚላህ አወለሁ ወአኺራህ ይበል አሉ። ቀጣዩ ሐዲስ የቁሉ ልሓፊዙ ትርሚዚ ሐደሰና ዓብዱላህ ብኑ ሰባሕ አልሃሽሚይ አልበስሪይ ቃለ ሐደሰና ዓብዱልአዕላ ዐን ማዕመሪን ዐን ሂሻም ብኒ ዑርዋህ عن أبيه عن عمر بن أبي سلمة رضي الله عنه أنه دخل على رسول الله صلى الله عليه وسلم وعنده طعام فقال أدن يا بني فسمي الله تعالى وكل بيمينك وكل مما يليك. عمر ابن أبي سلمة رضي الله عنه كان لجأ بنبرو بتكزينه ونيه الصحابي رضي الله عنه ولا نبي عليه الصلاة والسلام زن قبو ينيا نبي صلى الله عليه وسلم للجوج تكورتي ستنبره للجوج بأطعام تكورتني ستنبر ودفيت يهنن دين يميتأبقوا يهنن علم يستلالفوا النسونا هتشونا من يارقوا نبر ينسون قود داي تكورت ستو ይከታተሉ ነበር፣ ያስተምሯቸው ነበር። የተወሰኑ ልጆች ራሱ እሳቸው ዘንድ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ምን ያደረጉ ነበር? እያደሩ ይማሩ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ያስተምሯቸው ነበር እና ወላጆቻቸው እንደናፈቁ ያወቁ ጊዜ ረሱል ዓለይሂ ሰላቱ ወሰላም ወደ ቤታቸው እንዲሄዱ ይፈቅዱላቸው ነበር። እንዲህ እያደረጉ ለልጆች በጣም ትኩረት ሰጥተው ይሰሩ ነበር የእኛ ነቢይ ዓለይሂ ሰላቱ ወሰላም። እኛ አሁን የምናነሳቸው ታላላቅ ሰሓባዎች እንደነ ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ፣ እንደነ ኡሳመቱ ብኑ ዘይድ ረዲየላሁ ዐንሁማ፣ ሌሎችም ትንንሽ የነበሩ በነቢዩ ዘመን ዓለይሂ ሰላቱ ወሰላም እድሜያቸው አስራዎችን ያላለፈ እንደውም ከዚያ በታች የ9 የ10 የ11 የ12 ዓመት ልጆች ሆነው ነቢያችን ግን ዓለይሂ ሰላቱ ወሰላም ትኩረት ሰጥተው ያስተምሯቸው ነበረ። ሱብሓነላህ። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም የምንወስደው ትልቅ ነገር ነው። ትኩረት ማድረግ ያለብን ትልልቆች ላይ ብቻ ሳይሆን የምናስተምር ሰዎች፣ ዒልም የምናስተምር ሰዎች ልጆች ላይም ትኩረት መስጠት ያስፈልጋል። ለምን ነገ ትውልድ የሚረከቡ የነገው ጂል እነሱ ናቸው። ቀጣዩ ትውልድ እነሱ ናቸው። ነገ ሀገር የሚረከቡት እነሱ ናቸው። ነገ ዲኑን የሚመሩት እነሱ ናቸው። በመልካም ሁኔታ እነሱን ቀርጾ ማሳደግ በጣም ትልቅ ስራ ነው። በጣም ትልቅ ስራ ነው እና
ትኩረት ሊሰጠው ይገባል። ይሄ ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም የቀሰምነው ነው። እንደነ ሙዓዝ ብኑ ጀበልን ረዲየላሁ አንሁ ብናነሳ ሰይዱና ሙዓዝ ካነ አዕለመ ሰሓበት ቢልሓላል ወልሓራም ተብለው የሚወደሱ ናቸው። ከመናቅቦቻቸው ውስጥ በሓላልና ሓራም ጉዳይ ላይ እንደ ሙዓዝ አዋቂ የለም ይባል ነበር። እስኪ እድሜያቸው ስንት ነበረ? የሞቱ ጊዜ ይባል 30 ምናምን ነበረ እድሜያቸው። ሱብሓነላህ። የሞቱ ጊዜ እንደዛ ከሆኑ ከነቢዩ በኋላ ወደ 10 ዓመት ቆይተው ነው የሞቱት። ነቢዩን ሲለዩ ዓለይሂ ሰላቱ ወሰላም ስንት ዓመታቸው ነበር ይባል፣ በ20 ምናምን ዓመታቸው ነው ነቢዩን የተለዩት ማለት ነው። እና ያን ሁላ ዒልም የቀሰሙት ልጅ ሆኖ ነው፣ ገና ወጣት ሆነው ነው። የአስራ ምናምን ዓመት ልጅ ሆነው ነበር ከነቢዩ ያን ሁላ ዒልም የተማሩት። ትኩረት ልንሰጥ ይገባል፣ በወጣቶች ላይ በታዳጊዎች ላይ ማለት ነው። እና ይህን ሐዲስ እንመልከት። ዑመር ኢብኑ አቢ ሰለማ ልጅ ሆነው ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ገቡና ነቢያችን ደግሞ ዓለይሂ ሰላቱ ወሰላም ምግብ ቀርቦላቸው እየበሉ ነበር። ፈቃለ ድኑ ያ ቡነይ፣ የእኛ ነቢይ ከሪም ናቸው ሸር ናቸውና አንተ ልጅ ጠጋ በል አሉት ዑመር ኢብኑ አቢ ሰለማን። ከዚያሳ ፈሰሚላህ ተዓላ፣ የአላሁ ተዓላን ስም ጥራ፣ ቢስሚላህ በል አሉት። አዳብ እያስተማሩት ነው። ወኩል ቢየሚኒክ፣ በቀኝህ ብላ አሉት። ወኩል ሚማ የሊክ፣ ከፊት ለፊትህ ደግሞ ብላ ብለው ነቢያችን ዓለይሂ ሰላቱ ወሰላም አስተማሩት። ሰሚላህ ተዓላ፣ መጀመሪያ ስትጀምር ቢስሚላህ ብለህ ጀምር፣ ስትበላ ደግሞ በቀኝ እጅህ ብላ፣ እንዲሁም ደግሞ ፊት ለፊትህ ከአንተ አጠገብ ካለው ብላ። የሰው ፊት እየሄድ ከዛም እዛም እዛም አትብላ። ያኒ በአንድ ጊዜ አንድ ሰሓቢይ፣ በሌላ ሪዋያ ላይ እኚሁ ሰሓቢይ ናቸው ይባላል፣ ልጅ ሆነው ካነት የዲ ተጢሹ ፊ ሶሕፋ አሉ፣ እጅ እዛም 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 ትሪው ላይ ሶሕፋ የሚባል አምስት ስድስት ሰዎች የሚበሉበት ነው። እዚያ ላይ አንዴ እዚህ ጋር አንዴ እዛ ጋር እበላለሁ። ልጅ በተለምዶ ተድሪብ ካልተደረገና ተአዲብ ካልተደረገ እንደዚህ አትብላ እንዲህ ብላ ተብሎ ካላስተማሩት ያን ያደርጋል፣ ወደዛም ወደዚህም ይዘረጋል እጁንና እጅ ትሪ ላይ እዚያም እዚያም ይል ነበረ። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉኝ? ያ ጉላም አሉኝ፣ አንተ ጉላም ታዳጊ ልጅ ማለት ነው። ቁል ቢስሚላህ በላሉት መጀመሪያ። ወኩል ቢየሚኒከ በቀኝህ ደግሞ ብላ። ወኩል ሚማ የሊከ እንዲሁም ደግሞ አጠገብህ ካለው ደግሞ ብላ ብለው አስተማሯቸው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ልጅን ፈርድ ነገርም እናስተምረዋለን። ዓቂዳን ለምሳሌ አላሁ ተዓላን የሚያውቅበትን ለሱ በሚስማማና እሱን በሚመጥን መልኩ ናዓም፣ በጣም ሰፊ ትንተና ውስጥ ገብተን የማይችለውን ነገር አናሸክመው። ነገር ግን ለሱ በሚስማማና እሱ በሚረዳው መልኩ እናስተምረዋለን። የዓቂዳን መሰረቶች ነቢዩ ዓለይሂ ሰላቱ ወሰላም ቅድሚያ የሰጡት የነበረው እሱን ነበርና እንደን ሰሓባዎች ምን ይላሉ? ኩና ዒንደ ነቢይ ሰለላሁ ዓለይሂ ወሰለመ ፊትያኑን ሐዛዊራ ያኒ ለአካለ መጠን ለመድረስ የተቃረብን ልጆች ነበርን። የ13 የ14 ዓመት የ12 ዓመት ልጆች ማለት ነው። ማን ጋር? ነቢዩ ጋር ዓለይሂ ሰላቱ ወሰላም። ፈተዓለምና ልኢማን ቀብለ አን ነተዓለመ ልቁርአን አሉ። መጀመሪያ ኢማንን ተማርን ቁርአንን ከመማራችን በፊት አሉ። ፈለማ ተዓለምና ልቁርአን ከዚያ ቁርአንን የተማርን ጊዜ ፈዝደድና ቢሂ ኢማና ኢማንን ጨመርንበት አሉ። ኢማናችን እየጨመረ ሄደ እና ወላጆችም ዲንን የሚያስተምሩ ሰዎች እንድታግዙ አደራ የምላችሁ ነገር፣ ታማኝ ሰው ከሆነ የሚያስተምራቸው የማስተማሩን ጉዳይ ለአስተማሪው ተውለት። እናንተ ራሳችሁ ይሄን ይማር ይሄን ይማር ይሄን ይማር ብላችሁ የራሳችሁን ፕሮግራም አታስቀምጡ። መጀመሪያ ሊማር የሚገባው የዓቂዳ ትምህርት ነው። እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን። አና አንተሚ ሊሙሐመድን እንላለን አይደለም? እኛ ወደ ነቢዩ ዓለይሂ ሰላቱ ወሰላም ራሳችን ያስጠጋን የእሳቸው ተከታዮች ነን። የማናችሁ እንባል? የነቢዩ ነን የምንለው ሰለላሁ ዓለይሂ ወሰለም። የእሳቸው ተከታዮች ነን፣ ምርጥ አስከታይ ናቸው። እሳቸው ደግሞ ምርጥ መሪ ናቸው። እሳቸውን የተከተለ አይከስርም፣ አያፍርም፣ አይዋረድም። የእሳቸውን መንገድ እስከተከተልን ድረስ ነቢያችን ሰለላሁ ዓለይሂ ወሰለም ልጆችን ተርቢያ ሲያደርጉ ምን ያስቀድሙ ነበረ? መጀመሪያ የሚያስተምሯቸው ምን ነበረ? የዓቂዳን ትምህርት ነበረ። ዑለማዎች ያን ይዘው ነው። ፈኢነ ልወለደ አወለ ማ ዩመይዝ ይላሉ። ህፃን ልጅ ገና ተምይዙ ሲገባ መለየት ደረጃ ሲደርስ 7 ዓመት ሲሞላው መጀመሪያ ሊማር የሚገባው ዓቂዳ ነው ይላሉ።
ይህንን ስንል የዓቂዳን ዝርዝር ነጥቦች እናስተምረውና ግራ እናጋባው በማይችል ጭንቅላቱ አይደለም እንደዛ አይደለም በሚችለው መጀመሪያ ሙቱኖችን ይሐፍዛል ይሸመድዳል ትንሽ ትንሽ ነገሮችን እናስተምረዋለን መሰረታዊ ነገሮችን አላህ ፍጡር እንደማይመስል ሰው እንደማይመስል እንጨት እንደማይመስል ዛፍ እንደማይመስል ቅጠል እንደማይመስል ብርሃን እንደማይመስል ጨለማ እንደማይመስል እናስተምረዋለን የሚጨበጥም የማይጨበጥም አካል እንዳልሆነ እንዲህ ያለ መሰረታዊ ነገሮችን ያስተማርነው የጨመርለት እንዲላለን በዚህ መልኩ ነው ቅድሚያ አቂዳን ሰተል እናስተምረው የሚገባው ብለው ዑለማዎችም ያንን ጽፈው አስቀምጠዋል ስለዚህ ወላጆች ታማኝ አስተማሪዎች ካገኘን ድረስ አቂዳን የተማረ ሰው ምን ማስተማር እንዳለበት የሚያውቅ ካለ ለሱ ነገሩ መተው ነው እንጂ እኔ ልጅ ቁርአን ብቻ እንዲቀራልኝ ነው የምፈልገው ማለት የለብንም እኛ ዲኑን ነው የምንከተለው ነብዩን ነው የምንከተለው እስካለን ድረስ አለይሂ ሰላቱ ወሰለም የነብዩን መንገድም ወደን ነው መያዝ ያለብን መከተል ያለብን እንጂ በራሳችን አካሄድ መሄድ የለብንም እና ነብዩ አለይሂ ሰላቱ ወሰለም በአቂዳ ጀምረው ሌሎችንም ነገሮች ያስተምራሉ አዳቦችም አያልፏቸውም hatta የአበላል ስርዓትንም ቢሆን ልጅን ቶ ልጅ ነው አይሉም ያስተምሩት ነበር ወደ ቀጣዩ ሐዲስ እንሄዳለን قال حدثنا محمود بن غيلان قال أخبرنا أبو أحمد الزبيري قال حدثنا سفيان الثوري عن أبي هاشم عن إسماعيل بن رياح عن أبيه رياح بن عبيدة عن أبي سعيد الخدري رضي الله عنه أنه قال كان رسول الله صلى الله عليه وسلم إذا فرغ من طعامه قال الحمد لله الذي أطعمنا وسقانا وجعلنا من المسلمين أبو سعيد الخدري رضي الله عنه من يلالو نبي عليه الصلاة والسلام نقبن بلتو سيجرسو سيادتناككو انديه لنبره هنا الدعاء إن شاء الله حفظا إن يمن بلو الحمد لله الذي أطعمنا وسقانا وجعلنا من المسلمين ترجموا الحمد لله الذي أطعمنا لا الله مسقانا يقبوا يا بلاني هنا جيتا الذي أطعمنا يمقبني هنا جيتا وسقانا يمنت الطوم يستني هنا جيتا يا تتن وجعلنا من المسلمين كمسلموش لا درقن جيتا الله تعالى بحديث قدسي لايمن إلال يا عبادي كلكم جائع إلا من أطعمته فاستطعموني أطعمكم إن أنت باريا وچه هو إلال هلاتشهم يتراباتشهن أتشه أني يا بالله السكر أبلن بلن أبلاتشها ليلال قيتاتشن الله تعالى يبلا هلو يا بالله الله سبحانه وتعالى نوم لثنوم يتطاه كله يتطاه الله سبحانه وتعالى نو ود اسلمنا يتمران كله يمروا الله سبحانه وتعالى نو كلكم ضال الا من هديته بل الله تعالى كلكم تماماوش ناتشو اني يقناهو سيقر فاستهدوني بهدايه ومنغر لاي اصنان بلاچو لمنوني اهديكم امراچو الله وزي لاي قط اندتلو اندتصنوا راغاچو الله بل الله تعالى سلازي ይሄን ኒዕማ የሱነውና በልተን ጠጥተን አላህን እናመሰግናለን ነብዩ አለይሂ ሰላቱ ወሰለም كان من عباد الله الشكور አላህን በጣም ከሚያመሰግኑ ባሪያዎች ውስጥ አንዱ ነበሩ ለዚያ ነው በልተው ሲጨርሱ الحمد لله الذي أطعمنا وسقانا وجعلنا من المسلمين ይሉ ነበር ለአላህ ምስጋና ይገባው ያ በላን የሆነ ጌታ ያ ጠጣን የሆነ ጌታ ወደ እስልምና እንደዚሁ የመራንና ከሙስሊሞች ያደረገን ይሉ ነበር ከጣዩ ሐዲስ يقول الحافظ الترمذي حدثنا محمد بن بشار قال حدثنا يحيى بن سعيد قال حدثنا ثور بن يزيد عن خالد بن معدان عن ابي امامه رضي الله عنه انه قال كان رسول الله صلى الله عليه وسلم إذا رفعت المائدة من بين يديه يقول الحمد لله حمدا كثيرا طيبا مباركا فيه غير مودع ولا مستغنى عنه ربنا أبو أمامة الباهلي رضي الله عنه ناتشوهن الحديث استلالفوت
ነቢያችን አለይሂ ሰላቱ ወሰላም ካጠገባቸው ማኢዳ የምግብ ማዕድ ማለት ነው በሚነሳበት ጊዜ በልተው ጨርሰው ካጠገባቸው ያ ማዕዱ ሲነሳ ይሉ ነበር الحمد لله حمدا كثيرا طيبا مباركا فيه لا الله تعالى مسغانا يغباو حمدا مسغانا من ايت مسغانا لا الله يغباو كثيرا يبزا يهونا مسغانا طيبا طرو يهونا مباركا فيه يتبارك يهونا غير مودع ولا مستغنى عنه ربنا الى نبر غير مودع عملت أي غير متروك الطلب والرغبة فيما عنده مالتنا أرسو زندك ألو الله سبحانه وتعالى كفتروا خير سانبك أكا يلتبك أكا هنا عندي هون دقمو بك أن يالالا هنا يعني أهنم يا الله انفضل كما تأيك ودوها لا أنلم مالتنا غير مودع مالت غير متروك الطلب ملما ننسى أنتو والرغبة فيما عنده أرسو زند قال له الله تعالى زند قال له خير مغواغواثن اسو زند يالهون خير ملمنن ودسو زنباري مادرغن سانثو لا الله انا مسغنوالن بقان معناتاچن አይደለም ማለት ነው الله عندي سطن كل من لمنوالن ማለት ነው ولا مستغنى عنه يعني ولا معرضا عنه معرضا عنه بل محتاج اليه يعني كسو يافغفغن አይ አንፈልግም ያለን ሳንሆ ማለት ነው انما كرسو فلاجيዎች ሆነን فانه لا ينبغي لاحد ان يعرض عن حمد الله تعالى ان يعرض عن حمد الله تعالى ماناችንም الله سبحانه وتعالى كما مسجد قلنا فغفغنا ولو هلال نل አይገባ ማለት ነው ربنا ማለት يا ربنا ማለት ነው ጌታችን ሆይ ብለው الله ان يمازنوا نبر كبلون በኋላ አንዳንድ ሰዎች አስተውሱም በሉ ጠግቡ ማግሳታቸውን ነው የሚያስተውሱት እንጂ የሚጠጣ ምን መፈልጋቸው ነው አይላሉ አንዳንዶች እንጂ አልহামዱሊላህ ሚለውን ነገር ይረሳሉ አንዳንዶች ስለምግቡ ማውራት ይወዳሉ በጣም ደስ የሚል ምግብ ነበር እንዴ ነበር ሐምድን ዘንግተው ማለት ነው እና ያን መርሳት ሳይሆን አላህን ማመስገን ከበላን በኋላ ወደ ቀጣዩ ሐዲስ سنሄድ حدثنا ابو بكر محمد بن ابان قال حدثنا وكيع عن هشام الدستوائي عن بديل بن ميسرة العقيلي عن عبد الله بن عبيد بن عمير عن أم كلثوم عن عائشة رضي الله عنها أنها قالت كان النبي صلى الله عليه وسلم يأكل طعاما في ستة من أصحابه فجاء أعرابي فأكله بلقمتين فقال رسول الله صلى الله عليه وسلم لو سما كفاكم እናታችን አይሻ ናቸው رضي الله عنها يزገቡت አንዲዚ ነብዩ عليه الصلاه والسلام ከስድስት ሱሐቦቻቸው ጋር ምግብ እየበሉ ነበር يعني مع ستتين ከስድስት ሱሐቦቻቸው ጋር ምግብ እየበሉ ያለ አንድ አዕራቢ መጣ የገጠር ሰው ማለት ነው አዕራቢ መጣና فاكله بلقمتين ያ ቀርቦ የነበረው ምግብ በሁለት ጉርሻ ጠቅልላ አድርጎ በላው ያንን ምግብ በሁለት ጉርሻ ጠቅልለና ጨረሰው ምግቡን በሁለት ጉርሻ ይጨረሰው ጊዜ ረሱል አለይሂ ሰላቱ ወሰለም ምናሉ ለው ሰማ ከፋኩም ይሄ ሰውዬ እኮ ቢስሚላህ ብሎ ቢሆን ኖሮ ይበቃችሁ ነበር አሉ ይሄ ምግብ ይበቃችሁ ነበር ግን ያቺ ለሱም አልበቃችሁ ለምን ቢስሚላህ አላለም ነበር ማለት ነው ቢስሚላህ ሳይል በሁለት ጉርሻ ተቀለለና ጎረሰው ለካ እንደነ ሰዎች እንደሚያረጉት ማለት ነው ድንኳን ሰባሪዎች እንደዛ እንደሚባሉት እንደሚያረጉት እሱም በሁለት ጉርሻ አንስቶ ተቀለለው በረካው ተነሳ ሱብሃንአላህ ቢስሚላህ ባለ ማለት ነው ምክንያቱ ወደ መጨረሻው ሐዲስ እንላለን ይሄንን ባብ አስመልክቶ قال حدثنا هناد ومحمود بن غيلان قال حدثنا ابو اسامه عن زكريا بن ابي زائده عن سعيد بن ابي برده عن انس بن مالك رضي الله عنه انه قال قال رسول الله صلى الله عليه وسلم ان الله لا يرضى عن العبد ان ياكل الاكله او يشرب الشربه فيحمده عليها انس ابن مالك رضي الله عنه
አላህ መልካም ስራቸውን ይወደድላቸውና ምን አሉ? ነብዩ አለይሂ ሰላቱ ወሰለም እንዲህ ብለዋል አሉ። ان الله لا يرضى عن العبد الله سبحانه وتعالى كو كباريو يودلتال قالوا يهنن اندياك اهون ودفيت من تقسون نغر ما ادرغون الله تعالى يودلتال من ما ادرغون ان ياكل الاكله يعني الواحده مالتنا عندي قرشان بيهون كبلا في او يشرب الشربته عندي غنچوها منكون كتطا ارسون انديا مسغنوا فيحمده عليها الله سبحانه وتعالى ما مسجنون الله يودلتال يعني بزو سيبلا الناس يطقب بتشا سايحون الله ما يمسجنوا عندي غرشان بتون ياچنن بلتو عندي غنچوها منكون تططو الحمد لله مالتون الله يودلتال لالو لذيا نو آداب الشرب قاسن متا وها سنططا من ايت آداب الله ميلوا سنمطا عند سو بسم الله بلو عندي غنچوهم بيون وي دمو የኩባያውን ግማሽ ያክልም ቢሆን ወይም አንድ ሶስተኛውን ያክል ይጠጣና አልহামዱሊላህ ማለት ይወደድለታል ያነሁ አይሽረበ ሸርበተ ፈይህመደሁ عليها ተብሎ አንዲት ሸርባን ቢሆን ጠጥቶ አላህን ማመስገኑን አላህ ይወድለታልና አሁንም እንደገና የተቀረውን ግማሹን እንደገና ይጠጣዋል አንድ ሶስተኛው ማለት ነው አሁንም አልহামዱሊላህ ይላል አሁንም ቢስሚላህ ይልና የቀረው ይጨርሳል መጠጣት የሚፈልገውን ያክል መጠን ከዚያ በኋላ እንደገና አልহামዱሊላህ ይላል ወሃ سنጠጣ በሶስት ነፍስ ያቆራረጥን እንጠጣ ሲባል ዝም ብለን ነካ አርገን መጨረሻው ይግጥም እናድርገው አይደለም አንዳንዶች እንደዛ ይመስላቸዋል ይሄም ቀድም እንዳልነው አዳቡ ሹርብንም ላልተማሩ ሰዎች ስለምንተው ነው መጀመሪያ ሶስት ጊዜ ፉት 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 በልና ከዛ በኋላ ጭልጥ አድርገው የሚል ነገር የሚናገሩን ሰማለን እንደዛ አይደለም ኢነማ ان تشرب الماء بثلاث جرعات مالتنا يمتطاون وها ان كوبايا وها متطا كونا لمثالي يانن عند كوبايا وها بثلاث كفل ارغه تطاو مولون اتجلطو مالتنا عند ثلاثنيا كل تطه الحمد لله بالله رف اهون بسم الله بلنا اهون متطا اهون مرف كذا اهون متطا اندزيا مالتنا ليلوچ كن سيناغرو يالتمارو سوتش للاسف يهن نغر ችላ ብለን ስለምናሳልፈው የዲን ጉዳይ ማይመስለው አለ በቃ አዳብ ነውና ሁሉም ያወራበት ሚለው ሰው ስለሚያወራ ምን ይላል መጀመሪያ ሶስት ጊዜ ፉት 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 እንልና ከዚያ በሶስተኛ ሁለት ጊዜ እንደዛ ካን በኋላ በሶስተኛው ምን ፈልገውን ያክል እንጠጣለን ይላል ይሄ ሳይሆን አዳቡ ወሃን ሶስት ቦታ ከፋፍሎ መጠጣት ነው አዳቡ ይሄ ነው ማለት ነውና ከዚህ ምን ማረው አንድ ጊዜ ጠጥተን የተወሰነ ያክል አልহামዱሊላህ ማለት የሚወደደው يقدموا حديث لاي الله سبحانه وتعالى بارياو انديت غنچوهم انكون تططو تنشم بيون تططو ما مسغنون سلام يودلت نو كبارياو معنات نو سلا نبي عليه الصلاه والسلام سلا نبياتنا عليه الصلاه والسلام يمغب نا يمدط ياتطات حال حياه هنيثا يهنن قالن ان شاء الله ليلا غزي دغمو بايلا درس يمنغناي هنال الله سبحانه وتعالى سمتوا كم يتكموا تيادرغان والسلام عليكم ورحمة الله وبركاته رسول الله يمشي مع المسكين والأرملة في حاجة من غير ما أنفت يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا فمن خالطه أحبه